አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የተወደዳቸው የአንድ የአንዳፍታ ቤተሰቦች ከአንድ ሀፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረን መተናል ዋና ዋናዎቹን አስቀድም በመርአዊ ከተማ የተፈጸመው ጭፍጨፋ አሁን ድረስ ማነጋገሩን ቀጥሏል በጉዳዩ ላይ አሜሪካ ገብታበታለች የአሜሪካ ኤምባሲ ሰዎች ለኢትዮጵያ ህዝብ ደብዳቤ ጽፈዋል በአማራ ክልል ያለው ጦርነት እንዲቆም እየጠየቁ ሲሆን በመርአዊ ከተማ በተፈጸመው ጭፍጨፋም የተሳተፉ ግለሰቦች ለፍርድ እንዲቀርቡም አሜሪካ እየጎተጎተች ነው በከተማ በሰላማዊ ሰዎች ላይ የተፈጸመው ግድያ በሚመለከት የወጡ ሪፖርቶች አሜሪካ በጽኑ እንዳሳሰቧት ገልጻለች ከ 1 በላይ ሰዎች ከየቤታቸው ተፈልገው የተገደሉበት አሰቃቂ ግድያ በገለልተኛ አካል እንዲመረመርም የጠየቀች ሲሆን የሰላማዊ ሰዎችን ጥቃት አልታገስም ብላለች በክልሉ እየተካሄደ ያለው ጦርነት በአስቸኳይ እንዲቆም በመግለጫዋ ጥብቅ ማሳሰቢያ እየሰጠችው አሜሪካ ከወዲያ በኩል ደግሞ የፋኖ መሪ እንደሆነ የሚነገርለት ዘመነ ቃሴ የመጨረሻ ያለውን የትግል ጥሪውን አቅርቧል ዝርዝሩን ይዘናል ጠቅላይ ሚኒስቴር አብይ አህመድ ና የህዋቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከሰሜኑ ጦርነት በኋላ ለመጀመሪያ ጊዜ ፊት ለፊት ተገናኝተዋል ከዚህ ሁሉ ዝግብ በኋላ ደብረጽዮን ገብረ ሚካኤልን ጨምሮ ከመቀል አዲስ አበባ በመግለጫ ሲወዛገቡባቸው በነበሩ ጉዳዮች ላይ ለመነጋገር አራት ኪሎ ቤተመንግስት ከትመዋል በዛሬው የአራት ኪሎ አጀንዳ ወልቃየት ዋነኛ ማጠንጠኛ ጉዳይ መሆኑን የሚያመላክቱ መረጃዎችም እየወጡ ነው ነጌታቸው ረዳ የፌዴራሉ መንግስት ከአማራ ኃይሎች እጅ ፈልቅቆ ያስረክበን ቢሉም እነ ኮሎኔል ደመቀ ዘውዱ የወልቃየት ጉዳይ እየተዘጋ ምዕራፍ ነው ብለው ተከዜ ላይ ዘባ ቁመዋል ዝርዝሩ እንመለስበታለን ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት መፈራረሟን ተከትሎ ተባባሪ አካላትን ያማተረች የምትገኘው ሶማሊያ ከቱርክ ጋር ወታደራዊ ስምምነት ፈርማለች ድሮን አምራቿ ቱርክ ለኢትዮጵያ መንግስት ስታቀርብ የነበረውን ሰው አልባ አውሮፕላን ለሶማሊያም ልታቀርብ መሆኑም ከወደ ሞቃዲሾ መረጃዎች ወጥተዋል ኢትዮጵያ ለዋላዊነቴን ተጋፍታለች ብላ የጦር ዝግጅት እያደረገች የምትገኘው ሞቃዲሾ ከአስመራ እስከ ካይሮ አጋር አካላትን ከጎኗ ለማሰለፍ ስትሯሯጥ መሰንበቷ አይዘነጋም እነዚህና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል ለተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ ወደ መረጃዎቹ እናምራ ጠቅላይ ሚኒስቴር አብይና ዶክተር ጽዮን ከጦርነቱ በኋላ ለመጀመሪያ ጊዜ ፊት ለፊት ተገናኙ ጠቅላይ ሚኒስቴር አብይና የህዋቱ ሊቀመንበር ዶክተር ጽዮን ከሰሜኑ ደም አፋሳሽ ጦርነቱ በኋላ ለመጀመሪያ ጊዜ ፊት ለፊት መገናኘታቸው እያነጋገረ ነው ከአዲስ አበባ መቀለ በመግለጫ ምልልስ እርስ በርስ በመካሰስ ከፍተኛ ውዝግብ ውስጥ የገቡት ህዋትና የፌዴራሉ መንግስት በመጨረሻም ፊት ለፊት ተፋጧል ልዩነቱ ከጊዜ ወደ ጊዜ እየሰፋ መጥቶ በተለይ ባለፉት ሳምንታት የለየለት ዘት ውስጥ መገባቱም አይዘነጋም። በአቶ ጌታቸው የሚመራው የትግራይ ጊዜያዊ አስተዳደር የጠቅላይ ሚኒስቴር አብይ አህመድ አስተዳደር ችግር ፈጣሪ እየሆነ ነው ሲል መወንጀሉ አይዘነጋም የፌዴራል መንግስት በበኩል ባወጣው ምላሽ ህዋት ጊዜያዊ አስተዳደሩ ለብቻው እንዲመራ እድል ቢሰጠውም የሰላም ስምነቱን በአግባቡ እየፈጸመ አይደለም የሚል ክስ ማቅርቧል ህዋት አልፈጸማቸውም ተብሎ ከቀረቡ ክሶች መካከልም ታጣቂዎችን አለመበተኑ አንዱ ሲሆን 200 ሺህ ገደማ ኃይል በካምፕ ደመሸገም ነው ተብሏል ከዚህ ሁሉ ዝግብ በኋላ ደብረ ጽዮን ገብረ ሚካኤልን ጨምሮ ከመቀላ አዲስ አበባ በመግለጫ ሲወዛገቡባቸው በነበ በሩ ጉዳዮች ላይ ለመነጋገር አራት ኪሎ ከትመዋል አመራሮቹ አራት ኪሎ የተገኙት የትግራይ ጊዜያዊ አስተዳደር ከጀመረበት ጊዜ አንስቶ የነበሩትን ስራዎችና መሻሻሎች በሚገመገመው መድረክ ላይ ለመሳተፍ ነው የጠቅላይ ሚኒስቴር ጽፈት ቤት እንዳሳወቀው ግምገማው የሚመራው በጠቅላይ ሚኒስቴር ዶክተር አብይ ነው በዚህ ግምገማ ላይ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ምክትላቸው ጀነራል ታደሰ ወረደ ና ጻድቃን ገብረተንስ ተሳታፊ ሆነዋል። በተጨማሪም የህዋት ሊቀመንበር ደብረ ጽዮን ገብረ ሚካኤልም ተሳታፊ ናቸው በፌዴራል መንግስት በኩል ደግሞ የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ፕሮፌሰር ብርሃኑ ነጋና ሌሎች ሚኒስቴሮች የግምገማው ታዳሚ ናቸው ይህ በፌደራልና የክልል ኃላፊነት ባላቸው የስራ ተዋንያን እየተካሄደ የሚገኘው ግምገማ በድህረ ግጭት መልሶ ግንባታ ና በሰላም ስምምነት አፈጻጸም ላይ ያተኮረ ነው የትግራይ ጊዜው አስተዳደርን እየመራ የሚገኘው ህዋትና የጠቅላይ ሚኒስቴሩ የግምገማ መድረግ ጫፍ የደረሰውን ውዝግብ ያረግባል ተብሎም ተስፋ ተጥሎበታል ሁለቱ ወገኖች እርስ በርስ ከመካሰስ አልፈው አንዳቸው አንዳቸውን በሀሰት መወነጃጀል ውስጥ መገባታቸውም ስጋት ፈጥሮ ቆይቷል ሁለቱ ወገኖች በሀሰት ከተወነጃጀሉባቸው ጉዳዮች መካከልም በወልቃይ ጥራ እያላ ማጣና ጠለምተ በመሳሰሉ አወዛጋቢ አካባቢዎች ህዝበ ውሳኔ አንዱ ነው የፌዴራሉ መንግስት አወዛጋቢ ቦታዎች ላይ የሚታየውን ችግር በህዝበ ውሳኔ ለመፍታት ከአማራና ትግራይ አመራሮች ጋር መግባባት ላይ ተደርሷል ብሏል በአንጻሩ የትግራይ ጊዜ አስተዳደር በአወዛጋቢ አካባቢዎች ላይ ህዝበ ውሳኔ እንዲካሄድ አልተስማ ማማውን ፍጹም ውሸት ነው ሲል ምላሽ መስጠቱን አይዘነጋም በአንጻሩ በአማራ ኃይሎች በኩል ደግሞ ከስንት መስዋዕትነት በኋላ እጃችን የገባው ነፃነት ለማንም አሳልፈን አንሰጥም የሚል አቋም ያዙ መስሏል በተለይም ወልቀቱን ወደ አማራ ክልል አካሎ የሚያስተዳደሩት ኮሎኔል ደመቀ ዘውዱ የወልቀት ጉዳይ የተዘጋ ምዕራፍ ነው ብለው ላይ ዘብ ካቆሙም ከራርመዋል በአማራ ክልል የተለያዩ አካባቢዎች ውጊያዎች ቀጥለዋል በሰሜን ሸዋ ምንጃርና መራሃ ቤቴ እንደዚሁም ደግሞ በጎንደር አርማጮ ከሰሞን ውጊያዎች እንደነበሩ ተዘግቧል ይህ በእንዲህ እንዳለ ባለፈው ሳምንት በባህር ዳር አቅራቢያ መርአዊ ከተማ የተፈጸመውን ጭፍጨፋ አስመልክቶ አሁንም በርካታ አካላትን ማነጋገሩን ቀጥሏል በጉዳዩ ላይ አሜሪካ ገብታበታለች በከተማ በሰላማዊ ሰዎች ላይ የተፈጸመውን ግድያ በሚመለከት የወጡ ሪፖርቶች አሳስበውኛል ብላለች አሜሪካ በሰሜን ጎጃም ዞን መርአዊ ከተማ የተፈጸመው የንጹሐን ጥቃት በገለልተኛ አካል እንዲጣራና ግድያውን የፈጸሙ አካላት ለፍርድ እንዲቀርቡ አሜሪካ በኢትዮጵያ በሚገኙት አምባሳደሯ በኩል ጠይቃለች በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ የግድያውን ፈጻሚዎች ለህግ ለማቅረብ ገለልተኛ የሰባው መብት ተቆጣጣሪዎች ምንም ገደብ ሳይደረግባቸው ወደ ስፍራው እንዲቀሳቀሱ ይፈቀድላቸውም ብላለች ከዚህ ባለፈም በግድያው ዙሪያ ገለልተኛ ምርመራ ይደረግም ብላለች ከክልሏና ከተማ ከባህር ዳር በ35 ኪሎ ሜትር ገደማ ርቀት ላይ በምትገኘው መርአዊ ጥር 20 በመከላከያ ሰራዊትና በፋኖ ታጣቂዎች መካከል የተደረገውን ውጊያ ትሎ በነዋሪዎች ላይ በተፈጸመ ጥቃት በርካታ ሰዎች መገደላቸው ሲዘገብ ቆይቷል ግድያውን በተመለከተ መግለጫ ያወጣው የኢትዮጵያ ሰመብቶች መብቶች ጉባኤ በጥቃቱ የተገደሉ ሰዎች ቁጥር 80 እንደሚደርስ የገለጸ ሲሆን በተለያዩ መገናኛ ብዙሀን የተናገሩ የአካባቢው ነዋሪዎች ግን የሟቾች ቁጥር ከ100 በላይ እንደሆነ ይናገራሉ የመርአዊ ግድያ የተፈጸመው የፋኖ ታጣቂዎችና መከላከያ በከተማ ውጊያ ከደረጉ በኋላ መከላከያ ቤት ለቤት ገብቶ በፈጸመው ግድያ መሆኑን አለም አቀፍ ሚዲያዎች በስፋት ዘግቦታል ቤት ለቤት እየታደኑ በመከላከያ ሰራዊቱ ከተገደሉ ሰዎች መካከልም ነፍሰ ጡር ሴቶች ህጻናትና አዛውንቶች እንደሚገኙበት የሮይተርስ ዘገባ ያመላክታል በኢትዮጵያ የአሜሪካ አምባሳደር ኤርቬን ማሲንጋ ዛሬ አዲስ አበባ በሚገኘው የአሜሪካ ኤምባሲ በኩል ባወጡት መግለጫቸው በመራው የተፈጸመው ንጹሐንን ኢላማ ያደረገ ጥቃት እጅጉን አሳስቧቸዋል አምባሳደሩ በዚህ መግለጫ ላይ ግድያውን በተመለከተ ከወገንተኝነት በጸዳ መልኩ ምርመራ እንዲካሄድ እንዲሁም አጥፊዎች ለፍርድ እንዲቀርቡ ጥሪ አቅርበዋል የአምባሳደሩ መግለጫ አማራ ክልልን ጨምሮ ከኦሮሚያና ሌሎችም የኢትዮጵያ አካባቢዎች አስደን አዘጋጅ ሪፖርቶች መኖራቸውን የሚጠቅሳል አምባሳደሩ በመግለጫቸው ማሳረጋ ከግጭት ይልቅ መፍትሄ መነጋገር መሆኑን አጽኖትም ሰጥተውበታል ይህ በእንዲ እንዳለ አሜሪካ በኢትዮጵያ ያለው ግጭት በአስቸኳይ እንዲቆም በአምባሳደሯ በኩል በይፋዊ ደብዳቤ ጠይቃለች በአማራና ኦሮሚያ ክልሎች ያሉት ግጭቶች ከፍተኛ ሰብአዊ ስቃይ እያስከተሉ መሆኑ በእጅጉ አሳስቦኛልን ብላለች በኢትዮጵያ አሜሪካ አምባሳደር ማሲንጋ ሁለቱ አገራት የዲፕሎማሲ ግንኙነት የጀመሩበትን 120 ዓመት አስመልክቶ ለኢትዮጵያ ህዝብ ደብዳቤ ጽፏል አገራቸው በኢትዮጵያ ና ልማት እንዲረጋገጥ ድጋፍ እያደረገች መሆኑን ጠቅሰዋል በደብዳቤያቸው ላይ አምባሳደሩ አሜሪካ በኢትዮጵያ ያሉት ግጭቶች በሰላም እንዲፈቱ ሀገራቸው ጥረት እንደምታደርግ ገልጸዋል አሜሪካ በኢትዮጵያ እየተካሄዱ ያሉ ግጭቶች በደረደር ብቻ እንዲፈቱ በተደጋጋሚ እያሳሰበች ቢሆንም ገዢ መንግስትም የሆን የታጠቁ ኃይሎች ወደ ውጤታማ የደረደር አማራጭ እስካሁን አልመጡም በኢትዮጵያ ላይ የዛተች የምትገኘው ሶማሊያ ከቱርክ ጋር ወታደራዊ ስምምነት ፈረመች ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት ማድረጓን ተከትሎ ተባባሪ አካላትን ያማተረች የምትገኘው ሞቃዲሾ ከቱርክ ጋር የመከላከያ አጋርነትን ስምምነት ፈርማለች የመከላከያ ትብብር ስምምነቱ ሁለቱ አገሮች ወታደራዊ ና የፋይናንስ እንዲሁም የጸረ ሽብር ትብብር ለማድረግ የሚያስችላቸው ነው የመከላከያ ትብብር ስምምነቱን አንካራ ውስጥ የተፈራረሙት የሁለቱ አገራት የመከላከያ ሚኒስቴሮች ናቸው ከኤርትራ ከግብጽ ተባባሪ አገራትን ስታማተር የከረመችው ሶማሊያ ከጦር መሳሪያ አቅራቢዋ ቱርክ ጋር ወታደራዊ አጋርነት መፍጠሯ በሶማሊያውያን ዘንድ ፈንጠዝያ ፈጥሯል ቱርክና ሶማሊያ ጠንካራ ግንኙነት ያላቸው ሲሆን ቱርክም ሶማሊያ ውስጥ ወታደራዊ ጦር ሰፈር አላት ስምምነቱ ሶማሊያ ለቱርክ ያቀረበችውን የጦር ሰፈር ተንተርሶ ለሶማሊያ ወታደራዊ ጉዳዮች ላይ ድጋፍ ለማቅረብ የሚያስችል መሆኑም እየተሰማ ነው ምንም እንኳን የስምምነቱ ዝርዝር በጥብቅ ሚስጥር ቢያዝም ቱርክ ለሶማሊያ የጦር መሳሪያ አቅርቦትን ጨምሮ ወታደራዊ ድጋፍ እንደምታቀርብ ከሞቃዲ ሰዎች ሰሙ ጭምጭምታዎች ግን አመላክተዋል የዘመኑ የጦር መሳሪያ የሆነውን ድሮን አምራች ሆነችው ቱርክ ሶማሊያ ያሻትን ነገር ከፈቀደችላት ድሮ ልታስታጥቃት ትችላለችም እየተባለ ነው የቱርክ ድሮን አምራች ባይራክታረ በአሁኑ ወቅት ለኢትዮጵያ መንግስት ቀዳሚ ድሮን አቅራቢ ሆኖ በጠቅላይ ሚኒስቴር አብይ አህመድ መሸለሙም አይዘነጋም የቱርክ ድሮኖች ቀደም ሲል ከትግራይ እስከ ኦሮሚያ አሁን ደግሞ በአማራ ክልሉ ጦርነት ድብደባዎችን ለመፈጸም መንግስት በስፋት እየተጠቀመበትም ነው ይህ በእንዲህ እንዳለ በጎርቤት ሶማሊያ ጌዶ አውራጃ ዶወሎ ከተማ አካባቢ የሰፈሩ የኢትዮጵያ ወታደሮች በከተማዋ የሌሊት እንቅስቃሴ ገደብ እንደጣሉ የሶማሊያ ዜና ምንጮች ዘግበዋል የኢትዮጵያ ወታደሮች በከተማዋ ላይ የሰዓት ገደብ የጣሉት ባለፈው ሳምንት ኦደ በአካባቢው በለዳው በተባለች ከተማ ስድስት ኢትዮጵያውያን ዜጎች መገደላቸውን ተከትሎ ነው ግድያው በኢትዮጵያ ላይ ያነጣጠረ መሆኑ ብዙዎች ከሶማሊያና ኢትዮጵያ ወቅታዊ ውጥረት ጋር ያገናኙ አካላት ደግሞ አልጠፉም የተወደዳቸው ተወደዳቸው ያንድ ቤተሰቦች ላሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር መልካም ቀን መልካም ቆይታን ተመኘ